ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን እንደምን አላችሁ? ይህ የኢትዮጵያ ሳተላይት ቴሌቪዥን ኢሳት ነው። ፕሮግራሙ ደግሞ ሳምንታዊ ማን ምን አለ የተሰኘው ፕሮግራማችን ነው። በዛሬው ማን ምን አለ ፕሮግራማችን ከተለመደው ስቱዲዮአችን ወጣ ብለን በእንግዳችን ቤት ሆነን ነው ፕሮግራማችን ያዘጋጀን ወደናንተም እናቀርበው። ተመልካቾቻችን የዛሬው የማን ምን አለ እንግዳይ በኢትዮጵያ ካሉ አንጋፋ ምሁራን መካከል ግንባር ቀደም ተብለው የሚጠቀሱ ፕሮፌሰር መስፍን ወልደማሪያም ናቸው። እንግዳዬ በቤታቸው ተገኝቼ እዚህ አዲስ አበባ ፒያሳ አካባቢ በሚገኘው ቤታቸው ተገኝቼ ነው ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት ከፕሮፌሰር መስፍን ወልደማሪያም ሐሳቦች ጥሩ ቁም ነገሮችን እንደምትወስዱ ተስፋ አደርጋለሁ። ጌራጌታቸው ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ከወዲሁ ጋብዛለሁ። የተከበሩ ፕሮፌሰር መስፍን ወልደማሪያም እንኳን ለኢሳት ቃለ መጠይቅ ፈቃደኛ ሆነው እዚህ ቤቶ ጋበዙን። ስለጋበዙንም ፈቃደኛም ስለሆኑ በኢሳት ተመካቾች ስም በግሌም ላቅ ያለ ምስጋና ላቀርብልዎ ተፈልጋለሁ። አመሰግናችኋለሁ። እንግዲህ ፕሮፌሰር እንግዲህ ተመካቾችም አሁን ያሉበትን ሁኔታ መረዳት ይችላሉ። ትንሽ ድካሙም ርጅናውም አንዳንድ ደግሞ ህመሞችም ተጫጭኖት ነው ያሉት። ነገር ግን እሱ ከመጻፍ ከመናገር ስለማይቆጠቡ ይሄንን ሀገር ኃላፊነትም እንደዚህ መሆነው የተወጡ ነው ያሉት። በጣም ለሌሎችም ማስተማር የሚሆን ነገር ስለሆነ በዚህ ሁኔታ ሆነው ለተመልካቾቻችን ትምህርት የሚሰጡ የሚያነቁ ሐሳቦችን ለመስጠት ፈቃደኛ ስለሆኑ በድጋሚ ያመሰገንኩኝ። እንግዲህ እርስዎ የሚታወቁት በመጽሐፍ፣ በመጽሔት፣ በጋዜጣ፣ በብሎግ፣ በደብዳቤ፣ በአካል ጭምር በመድረኮች ላይ ስርዓቶችን እየሞገቱ መንግስትና ህዝብ እንዴት ታርቀው እንደሚሄዱ ኢትዮጵያ የምትባል ሀገር ደግሞ እንዴት ገናናነቷና ክብሯ ተጠብቆ እንደሚቆይ ሲሰብኩና ሲያስተምሩ ሲናገሩ ብዙ ስርዓቶችን አሳልፈዋል። ይሄ የሚታወቁበት ነገር ነው። ፕሮፌሰር ይሄን ቃለ መጠይቅ የምናደርገው ህዳር 12 2012 ነውና አሁን ይሄን ቃለ መጠይቅ እያደረኩ ባለሁበት ጊዜ ስንት አመቶት ነው? 89 89 በጣም ደስ የሚል ነው። አሁን ጤናዎት እንዴት ነው? ያሉበትን ሁኔታ ያው ተመልካቾቻችን ቢረዱ ጥሩ ስለሆነ በምን ሁኔታ ላይ ነው ያሉት? መቼም እዚህ እድሜ ላይ ሆኖ ጤንነት የተሟላ ነው ለማለት አይቻለም። ስለምን በየሰዓቱ ይለዋወጣል። አንዳንድ ነገር አለ። አቶ አዲስ አለማየሁ እንዳሉት ደሞ ዛሬ ምንህን ነው የሚባለው እንጂ ደህና ነው ሆይ አይባልም ብለውኛል እሳቸው። እሳቸው እድሜ ከደረስኩ በኋላ ደሞ ዛሬ ምንህን ነው የሚባለው አሉ። እኔም እንግዲህ እንደዛው እየደረስኩ ነው ወደዛው። ዛሬ ደሞ ምንህን ነው ወደሚባለው ግን እግዚአብሔር ይመስገን። አንዳንዶች እንደው ፕሮፌሰር ብዙ አመት መኖር ፈልጋለሁ የሚሉ አሉ። በዚህ መሰረት ሞትን የሚፈሩ አሉ። እንደ እርሶ በዚህ ዙሪያ ያለው ሐሳብ ምንድን ነው? ሞትን ይፈራሉ? ምን ያህል አመት ነው መኖር የሚፈልጉት? ኧረ እኔ እስካሁንም እንኳን እኖራለሁ ብዬ አላሰብኩም ነበር በጭራሽ። ሞት ያለ ነው። ስንወለድ የተፈረደብን ነው ሞት። የተወለድን ዕለት ለሞት ነው የተሰጠ ነው። ስለዚህ ሞት የሚፈራበት ምንም ምክንያት የለም። የሚፈራው በሞትና በልደትና በሞት መካከል ያለው እድሜ እዛ ውስጥ ያለው ስራ ነው የሚያስፈራው። ልወድቅ እችላለሁ፣ ወድቄ ልቀር እችላለሁ፣ ልሞት እችላለሁ፣ ላልቀበር እችላለሁ፣ ሞቼ ልቀበር እችላለሁ። ይሄ ሁሉ ከኔ እይታ ውጭ ነው። አጋጣሚ በአጋጣሚ የሚያደርገው ነገር የሚያመጣው ነገር ነው። እሱን ዝም ብለን መቀበል ብቻ ነው ያለብንና እኔ ኑሮ ያስፈራል፣ ሞት አያስፈራም።
ኑሮም ያስፈራው ለምንድን ነው? ሁሉም አካባቢ ያለው ነገር ይጓጉታል፣ ያስፈራል። መንገዱ ኮረኮንች ይሆንብሃል። ህሊና ይሻክርብሃል። ያንን ተቀብለህ በዝምታ የምታልፈው ከሆነ እሱ የሰው አውሬ መሆን ነው። አንድ ግጥም አለኝ የሰው አውሬ የሚል። ምን አለብኝ ብሎ ማን አለብኝ ብሎ የማይቆጠብ ሰው ራሱን አታሎ ሰውንም አታሎ የውሸት የከበረው የነፍሱን ኡኡታ የህሊናውን ድምፅ አፍኖ ሸንግሎ እንቅልፍ የሚወስደው አይንና ጆሮውን ከአእምሮ ገንጥሎ ቅሬታ የማይገባው ሌሎች ሲበሳጩ ሌሎች ሲሸበሩ ብዙ ነገር ጎድሎ ሞልቶለት ደስ ያለው ከዙሪያው መበስበስ ከዙሪያው መሻገት እሱ ተገንጥሎ የማይቆረቆረው የሰው አውሬ እሱ ነው። የሰው አውሬ እንዳንሆን ህሊናችንን ሁልጊዜ መሞረድ አለብን። ህሊናችንን ሁልጊዜ ከማህበረሰቡ ጋር ማስተካከል አለብን። ህሊናችንን ሁልጊዜ አመራር ላይ ካሉ እንደ በግ ከሚነዱን ሰዎች ጋር ማስተካከል አለብን። መናገር አለብን። መቆም አለብን። ነፃ ሰው ሆነን መገኘት አለብን። ሰው የሚሆነው የፈረንሳይ ፈላስፋ ዣፖል ሳርትር የሰው ልጅ ነፃነት ነው ይላል። የሰው ልጅ ነፃነት ነው። ከነፃነት ውጭ ሰው ሊኖር አይችልም። ከነፃነት ውጭ ሰው ሊሆን አይችልም ማለት ነው። ኮሞዲቲ ሸቀጥ ሊሆን አይችልም። የሚገዛ የሚሸጥ የሚለወጥ እንደ በግ የሚነዳ ሊሆን አይችልም። ሰው ከሆነ ሰው ነኝ ካለ እና በተቻለን መጠን ይሄንን ሰው መሆናችንን አውቀን ተገንዝበን ለሌሎች ማሳወቅ አለብን። አዎ፣ ምናልባት ፕሮፌሰር እንደ እድሜ ነገር ሲነሳ አንዳንድ ሰዎች ይሄን ያህል አመት ኖርኩኝ ምለው መልካም ስራ የሰራሁበትን ቆጥሬ ነው ይላሉና አንዳንዶች ደግሞ ጥሩ ህይወት የኖርኩበትን ነው እድሜንም ምለካው እንጂ ሁሉንም ይሄን ያክል አመት ነው ማለት አልችልም የሚሉ አሉ። በፍልስፍናው ዓለምና እርሶ እንግዲህ ዛሬ 89 አመት ሆነው ከዚህ ውስጥ የትኛው ምን ያክሉን ጊዜ ነው በጥሩ አሳለፍኩ የሚሉት? የትኛውንስ ነው በመጥፎ አሳለፍኩ የሚሉት? ነው ሁሉንም 89ኑን አመት በጥሩ ነገር ነው ያሳለፉት ማለት ይቻላል? ምን የገጠመው ውጣ ወረድ ነበር? እኔ እድሜ ለእናቴ ልልዳችሉም ሞተዋል። መንግስተ ሰማያትን ያወርሳቸውና በእግር ብረት የቄስ ተማሪ ቤት አስገብተው እንድማር ሰው መሆኔን እንዳውቅ ያደረጉኝ እሳቸው ናቸው። እሳቸው የወሰዱን ተማሪ ቤት ነው።
እኔ ተማሪ ቤት ያስተማሩኝ እስከ ዳዊት እስከመጨረስ ድረስ አለቃ ታምራት የሚባሉ ጎንደሬ ናቸው። አንድም ነገር ሲከፈላቸው አይቻላቅም። በነፃ ነው ያስተማሩ። እዛ ተማሪ ቤት ጧጧት ስንሰበሰብ አለቆቹ ፊት እንቆምና እንደምን አደራችሁ እንላለን። እግዚአብሔር ይመስገን ይላሉ። ሶስት ጊዜ ይሄንን ካልን በኋላ እናንተ ምንድናችሁ እንላለን አለቆቹ። እኛ ሰዎች ነን ይላሉ። ሰውነታችሁ እንዴት ነው ስንል ክርስቲያን ይላሉ። ክርስቲያንነታችሁ እንዴት ነው ስንል ይመልሳሉ። እንደዚህ ይላል። ምናልባት እኔ 10 ዓመት አልሞላኝም ያን ጊዜ ሰው ቄስ ትምህርት ቤት ገብቼ ሰው መሆኔን ሳውቅ። ብዙዎቻችን አሁን ፈረንጅ የነገረን ይመስለናል ሰው መሆን። እርሶ ሰው መሆኑ ያወቁት ያን ጊዜ እናትዎት ወደዛ ትምህርት ቤት ሲያስገቡት ነው? አዛ ገብቼ ነው ያወቁት። አለቃ ታምራት ናቸው ያስተማሩኝ ሰው መሆኔን። እና ከዚያን ጀምሮ አውቃለሁ። እርግጥ ሰው ሆኜ ጠባይ ነበረኝ። ተደባዳቢ ነበርኩ። ጠበኛ ነበርኩ። እንደው በቀን ከአንድ ልጅ ጋር ሳልጣላ የዋልኩ እንደሆነ እንደው ቅር ይለኝ ነበር ይመስለኛል። አሁን ትምህርት ቤትም እየተማሩ እንደዚህ ጸበኛ መሆን ደግሞ አስቸጋሪ ነው። አዎ፣ ግን እዛ ቄስ ተማሪ ቤት አለቃ ስለሆንኩ ተደባዳቢነቱ ህጋዊ ሆነ። የልጆቹን ጆሮ ይዤ ያን መጠመጥኩ ወጣዋለሁ ያንን ጠበኛነቴን። በሌላ በኩል ተማሪ ቤትም ገብቼ በኋላ ስኳላ የሚባለ ተማሪ ቤት ገብቼ እሱን እየተማርኩ ኳስ ተጫዋች ሆኜ ኳስ ጫወት ነበር። ኳስ ጫወት ሁልጊዜ በቀን በቀኑ እየተደባደብኩ ነው የምወጣው። ሳልደባደብኩ ኳስ ጨዋታ ወጥቼ አላቅም። በኋላ ራሴን ታዘብኩት። ሰለቸኝ መጣላት። ኳስ ጨዋታ ልንገባ ስንል እኔ ልጆቹ ፊት ተንበርክኬ ጸልዬ ከአንድ ሰው ጋር ሳልጣላ አውጣኝ አምላኬ ብዬ እገባ ነበር። በየኳስ ጨዋታው ጊዜ ይህንን እያደረግኩ በመግባቴ ጠብን ተውኩ። ራሴን እያረምኩ እያረምኩ ሄድኩኝ እና ጠባይ የለኝም ለማለት አይደለም፣ ነበረኝ ክፉ ክፉ ጠባዮች። እና ግን በተቻለ መጠን ያንን ጠባይ ለማረም ለማስተካከል ሞክሬያለሁ። እየሞከርኩ ነው። እስካሁንም ድረስ እየሞከርኩ ነው። አብሮ አድጎ መጣ። አብሮ ትዕግስት ትዕግስተኛ መሆኔን ከልጅነት የሚያውቁ ሰዎች አያምኑ በጭራሽ። መስፍን ወልደማሪያም ታጋሽ ሊሆን አይችልም፣ ጠብ ያለሽ በዳቦ የሚል ነው ይላሉ። ዛሬም የሚያውቁን ሰዎች በሌላ መንገድ እንደዚሁ ሳያስቡ አይቀሩም። ስለምን? ያን ጊዜ ድሮ በዱላ ነበረ
በመደባደብ ነበር። ዛሬ ጠበኛነቴ በቃላት ነው፣ በሐሳብ ነው። ለውጫለሁ ወደ ሐሳብ ና እነን እንግዲህ ለኔ እድገት ነው፣ ትልቅ እድገት ነው። የዲቁንና ማዕረግም አግኝተዋል ባለ መረጃ መሰረት አግኝቻለሁ። አዎ። ስለዚህ ዲያቆን ፕሮፌሰር መስፍን ወልደማሪያም ቢባል አይሻልም ነበር? እንግዲህ አሁን አንዳንዶቹ ዲያቆንን እንደ ሹመት ወስደውታል። በእኛ ጊዜ ሹመት አልነበረም እንደዚሁ አገልግሎት ነበር። ገና ደግሞ የመጀመሪያው አነች ገና እኮ ዲያቆን ሆኖ ሊቀ ዲያቆናት ይሆናል። ከዛ ቀዳሽ ዲያቆን እያለ ይሄዳል እንደ ዝም ብሎ ዲያቆን ብሎ ሹመት አሁን ነው መቼም ሁሉ ነገር ሹመት ሆነ ተሰማን። ቀደም ሲል ወደ አንሳው ጥያቄ እንደው ከ89 አመቶ የትኛው ፈታይ ነበር የትኛው ጥሩ ነበር የሚለውን እናንሳው እስኪ። 89 አመቴ ያሳለፉት እኔ ራስን ማሸነፍ ለምታምንበት ነገር መቆም ለዛ ነገር መኖር ማንንም ፍት አሳይል ስለዚህ ሆኑ መንግስቱ ኃይለ ማርያም ሆነ መለስ ዜናዊ ሆነ ማንንም መጣ እነዚህን እንደ ሰዎች ቆጥረ ከነሱ ፍት ሳትለመጥ ሳትሸጥ ሸቀጥ ሳትሆን የመጣ ይምጣ ብለ የመሸበት ማደር ብለ መኖር ስትችል ይሄ ነው ትልቁ ነገር። ስለዚህ ያሳለፋቸው ጊዜያት በዚህ አቋሞት ሰው ሆነው ነው ያሳለፉት ማለት ይቻላል? አዎ ሰው ሆነም አሳለፍኩ ለማለት ይችላል። እዚህም ደግሞ አንድ ግጥም አለኝ ግራ ገባኝ የሚል መጨረሻው ብዙ እንስሳት ጠራለሁ እዚህ ግጥም ውስጥ አንበሳ ሁሉን ጡንቻ ይላፈርጥም እንዳደቀው በክርን ይህንም ያንንም እስስቲቷልሁን ልቤ ነገር ላርገው ይያልኩ አባብልሁን ምንት ይያልኩ ገጥማሉ። መጨረሻ ላይ ግን ምለው ሰው መሆን አቀቶኝ መላእክነት ስሻ ሰው መሆን አቀርቶኝ የሚል መላእክነት ስሻ ሰው መሆን አቀቶኝ ይሄ ችግር ነው። ንጹህ ልንሆን አንችልም። ሁሉ ጊዜ በየቀኑ መጣራት አለብን፣ መበጠር አለብን፣ ማስወገድ አለብን አንዳንድ ነገሮችን እና ንጹህ ብንሆንማ እዛው እንቀራለን። የእንትን የሂንዱ ፊሎሶፊ ምን ይላሉ? ሂንዱ ፍልስፍና ሰው ሲሞት ይዞራል እንጂ ሄዶ ተቀብሮ አያልቅም። ክፉ ሰው ከሆነ ወይ ውሻ ሆኖ ወይ ዝንብ ሆኖ ይመጣል። እንደዛ ነው። ያንን ባለፈው ኑሮው ህይወቱ
ያደረገውን ነገር የሚያዩ እንደዚህ ነው። ጥሩ ሰው ከሆነ ፍጹም ሰው ከሆነ የሁቱም በሙሉ then ከእግዚአብሔር ጋራ ሲሞት ነፍሱ ከእግዚአብሔር ጋራ ተዋህዳ እዛው ትቀራለች። የእግዚአብሔር አካል ትሆናለች ነፍሱ ጥሩ ሰው። ስለዚህ ብዙዎቻችን ጥሮች ያለውን ነው እንሽከረከራለን። እዚህ አንዴ ውሻ አንዴ አንበሳ አንዴ ፈረስ አንዴ ትንኝ ይሆን እንመጣለን እንደየስራችን። እንደሱ ነው የነሱ ፍልስፍና። የክርስትና ፍልስፍና የተለየ ነው እና ንጹህ ምን ልንሆን አንችልም። በጣም ባህታውያን ዘግተው ዋሻ ውስጥ ቁጭ ያሉ ሰዎች ከሰው ተለይተው እነሱም እንኳን አንዳንድ ጉድለት ይኖርባቸዋል። እንደው ቅድም አንድ ነገር ሲያነሱ አንድ ያየሁትን ታሪክ ትዝ አለኝና ማንንም ይሁን መሪው ማንንም ይግዛ እርሶ ከመናገርም ከመተቸትም ወደ ኋላ እንደማይሉ ነው የሚታወቁት። እንደውም ጓድ መንግስቱ ኃይለማርያምንም በፊት ለፊት ይሄን አስተካክል ሲሉት እሺ ያለ ያናኑ ነጥብ ይጽፍ ነበር። እንግዲህ ከሚፈሩ ያገራችን መሪዎች አንዱ ጓድ መንግስቱ ኃይለማርያም ነበሩ። ይሄን ነገር ያስተውስታል። እኔ መንግስቱ ኃይለማርያም ኃይለኛ ሰው ነበረ። ሰው ይደፍራል፣ ሰው ያዋርዳል ሲሉ ሰምቻለሁኝ ጊዜ። እኔ አንድ 3 4 ጊዜ ነው ያገኘሁት። ባገኘሁት ጊዜ ሁሉ እንደ ተማሪ አንድ እጁን አገጩን ደግፎ በአንድ እጁ ብህር ይዞ ኖት እየወሰደ ሲያናግረኝ ጥያቄ ሲጠይቀኝ ነበር እንጂ ክፉ ነገር ካፉ በጭራሽ አልወጣም። እኔ ፊት ለፊት እዛ ቁጭ ብዬ በኋላ በቴሌቪዥን ሲናገር አንዳንድ ነገር ሰምቻለሁ። ግን ከኔ ጋር ቁጭ ብሎ በሚናገርበት ጊዜ አንድም መጥፎ ቃል ተናግሮ አያውቅም። እኔ እንደውም አንድ ጊዜ የደረሰብን ኢንስቲትዩት ይቋቋማል ተባለው ጊዜ መጀመሪያ የተጠራሁት እኔ ነኝ እሱን ለመገናኘት እና እዛ በደረሰብ ኢንስቲትዩት ለመግባት። ሊስቱ ላይ መጀመሪያ የጻፈው እኔ ነበር። ኋላ ገባሁ። እንደገባሁ እኔ እሱን ሳየው እኔ ለምን እንደተጠራሁ አላወቅኩም። ግን እኔ ደግሞ እሱ ጋር መገናኘቴን እንደ ትልቅ እድል አድርጌው ቆጠረው። ጭንቅላቴ ስንት ነገር ይዟል። ይሄን መንገር አለብኝ። እኔ የረሳሁትንም እንኳን እንግዲህ ዛሬ ታስታውስ እንደሆነ አላቅም። ምንን የምትባል ፕሮቶኮል ነበረች የመንግስቱ። ይዛኝ ስትገባ ወደ እንግዳ ማረፊያው ቀስ ብላ መጣችና
እንዶ ፕሮፌሰር ባኮ ባኮ ይንገሮቹ ይንገሮቹ ማን እንደም ነግራቸው አልነገረችኝም ብቻ ይንገሮቹ ነው እሷ መንገር የከበዳት እና ያው ሰውየው እርግጥ አስፈሪም ናቸው እና ጥሩ ነው እሺ እና እኔም ይሄው ነው ለዚህ ነው የመጣሁት አልኳት እና ገባው እኔ ለምን እንደጠራኝ አላወኩም ግን እንደ ገባው ብቻ ብዙ ጊዜ ላገኘህ ሞክሬ ነበር አልቻልኩም አልኩና በዚህ በወቀሳ ጀመርኩና አወረድኩት በኢኮኖሚው በፖለቲካው በምኑ የሚሆነውን ሁሉ እንደው አንድ ባንድ አገጩን ይዞ ዝም ብሎ እሱ የጠራኝን ነገር ትቶ እኔን አዳመጠኝ። ምንም አላቋረጠኝም። አዳምጦ እንግዲህ እኔ የጠራሁ ለዚህ ለብሔረሰብ ኢንስቲትዩት ውስጥ አንድ ነገር እንድትሰራለን ብዬ ነው አለ። እኔ ከዚህ በፊት ይህንን ስራ ሰርቼ ጥላችሁታል እና አሁን ደግሞ እዛ ውስጥ ገብቼ አልጨማለቅም አላደርገውም አልኩት። የለ አልጣልነውም አለኝ። ታዲያ የታለ ከጣላችሁት የታለ ውጤቱ? እኔ በፍጹም የለም አንድ ነገር አንተ በተለይ የምትሰራልን አለ ብዬ ነው አለ። እኔ ብቻ የምሰራው አለ ብለህ ካሰብክ አንድ ነገር አንድ ስራ እንዲህ እንዲህ አይነት ስራ አለ ይሄንን ስራ አለኝ በልና ቀኑንም ወስነ በዚህ ጊዜ ያደርስልኝ ብለህ ነገረኝ። በዚያን ባልከው ጊዜ እኔ በምችለው መጠን ሰርቻ ቀርብልሃለሁኝ በሀገር ጉዳይ ተባበራለሁ ሁልጊዜም አልኩት። እሺ አለ። አንድ ሰዓት ተኩል ያህል እንደዚህ ተነጋገርን። እንደምገምተው እሱ 15 ደቂቃ አልተናገረም። አብዛኛው እርሱ ተናገረ። እኔ ነኝ አብዛኛው። ፋታም አልሰጠሁትም። አንዳንድ የተናገርኩት ነገር እንደውም አሁን ሳስበው እንደ ጸያፍ ነው። ልክ አይደለም። ለእንደዚህ አይነት ሰው የሚባልም አይደለም። አልፈሩም ሰወጣ እንደው ወደ ከርቸሌ ይገባለሁ ብለው? በየደቂቃው በየእርምጃዬ አሁን መጡ ያዙኝ፣ አሁን መጡ ያዙኝ እያልኩ ነው። መኪናዬ ውስጥ ገባው አሁን ይመጣል ስል የለም፣ መኪናዬን አስነሳው ወጣው አሁን በሬ ላይ ይዙኛል ስል ቤቴ ገባው። እና በበነጋታው አንድ ሚኒስትር መስፍን ወልደማሪያም ጓድ ሊቀመንበር ጋር ገብቶ እኔ ቴዎድሮስ ዮሐንስ ምኒልክ አንድ ያደረጉትን ሀገር አልበትንም ብሎ ወጣ የሚል ነገር ከአንድ ሚኒስትር ሰማሁ። እንደዚህ አይነት ነገር እኔ አልወጣኝም። ነገር ግን ስሜቱ ነበረ ይመስለኛል። እና ስሜቱን ወስደው ነው እንጂ እኔ አላልኩም ያንን። ከዛ እግዚአብሔር ይስጠው ስሜን ከዛ ከብሔረሰብ ኢንስቲትዩት ፋቀው። የለም መንግስቱ ፋቀው ነፃ ሆንኩኝ።